ሰላም ሰላም ውድ ያገሪ ልጆች እንዴት ናችሁ? ሰላም ናችሁ ወይ? በእያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት ቪዲዮ ያው አዲስ ቢዝነስ ጀምሬያለሁ። እሱም ቢዝነስ ላስተዋውቃችሁ ብዬ ነው የጀመርኩት። ያው የባህል ልብስ በጣም ነው የምወደው። ስለምወድ ደግሞ ያው ወደ ቢዝነሱ የመግባት ፍላጎቱ ስለነበረኝ ወደዛው እየሄድኩኝ ነው። እንዲሁም ደግሞ በቅርቡ ኢትዮጵያ ሄጄ ነበር። አንዳንድ እቃዎች ይዤ መጥቻለሁ፣ ማለትም የባህል ልብሶችን። እሱን ሼር አድርጋችኋለሁ። ምናልባት የምትፈልጉት ካለ ሼር አድርጋችኋለሁ። እንዲሁም ደግሞ የተሰሩትን የባህል ልብስ ብቻ ሳይሆን ትዕዛዝ እንቀበላለን። በያላችሁበት ሆናችሁ የፈለጋችሁትን አይነት የባህል ልብስ የወንድም የልጅም ሆነ የአዋቂ የምትፈልጉትን አይነት ትዕዛዝ መቀበል እንችላለን፣ ማዘዝ ትችላላችሁ። ዋጋው ደግሞ ያው እንደ ምርጫችሁ እንደምትመርጡት አይነት ነው። ዋጋውንም ማውጣትም መናገርም የምንችለው ደግሞ የምትወዱት ልብስ ካለ ፎቶ አንስታችሁ ፎቶ ልካችሁልን ከዛ በኋላ ነው ዋጋውንም መናገር የምንችለው ማለት ነው። ስለዚህ በያላችሁበት ሆናችሁ የምትፈልጉትን ነገር ማዘዝ ትችላላችሁ፣ ትዕዛዝ እንቀበላለን። እኔ ያለሁት ዩኤስ ኖርስ ካሮላይና ነው። አብሮኝ የሚሰሩ ደግሞ ኢትዮጵያን ያሉት የምትፈልጉትን ለማዘዝ ስልኬን ከስር እጽፍላችኋለሁ። እንዲሁም ደግሞ አሁን ያመጣሁትን በመጠኑ ያመጣሁት አለ እጄ ላይ ያለውን እሱን አሳያችኋለሁ። ለበዓልም የሚገቡ አሉ። ቀጥታ ማዘዝ ከፈለጋችሁ በስልኬ ደውላችሁ ማዘዝ ትችላላችሁ። አሊያም ደግሞ ፑሽ ማርክ ላይ ኦንላይን ማዘዝ ትችላላችሁ። እንዲሁም ፌስቡክ ማርኬት ላይ እዛ ላይም ገብታችሁ ኦንላይን ታገኙታላችሁ ማለት ነው። እንዲሁም ደግሞ በቅርቡ አማዞን ላይ እመጣለሁ። ለጊዜው ግን ፑሽ ማርክ እና ፌስቡክ ላይ ታገኙኛላችሁ ማለት ነው። እንግዲህ እጅ ላይ አሁን ከኢትዮጵያ ይዤ የመጣሁትን ሼር አድርጋችኋለሁ። ምናልባት የምትወዱት ሊኖር ስለሚችል አሳያችኋለሁ ማለት ነው። ተከታተሉ። መልካም ቆይታ። አመሰግናለሁ። እሺ፣ ይሄ ማሳያችሁ ከላይ የሚለበስ የታይት ወይም በጂንስ መጠቀም መልበስ የምንችለው ቲሸርት ነው። ይሄንን ይመስላል ስታይሉ። እዚህ ጋር ለቀቅ ያለ ነው። ይሄንን ይመስላል። ይሄ የታይት ወይም ደግሞ የጂንስ አላባሽ ነው። አንድ ይሄንን ሁለት ፍሪ ነው ያለኝ። ሁለት ፍሪ ነው ያመጣሁት። እዚህ ጋር ደግሞ ይሄ የልጅ ነው። እንደምታዩት ስከርፍ አለው። ይሄ ቀሚስ ነው፣ የልጅ ቀሚስ ነው። ስከርፍ አለው። በጣም ነው የሚያምረው። ከለሩም ድምቅ ያለ ነው፣ ያምራል። እንዲሁም ደግሞ ይሄም እንደዛው የልጅ ቀሚስ ነው። እነዚህ ሁሉም ያው የተሰሩ ናቸው፣ የተሰሩ ቀሚሶች ናቸው። ይሄም ትንሽ የስከርፍ መቀነት ነገር አለው። ይሄንን ይመስላል። ያው ትንሽ በዛ ስለሚል ቪዲዮ እንዳይረዝም ቶሎ ቶሎ ነው ማሳያችሁ። ያው ምናልባት የወደዳችሁት ካለ ማዘዝ ይቻላል። ይሄም የራሱ ነጠላ አለው፣ ትንሽዬ ነጠላ አላት። ይሄም የትንሽዬ የልጅ ቀሚስ ነው። ያው ሁሉም አዳዲስ ስለሆኑ ያው መታጠብና መተኮስ አለበት። ሁሉም አዳዲስ ስለሆኑ ያው ብዙ ንጹህ ላይሆን ይችላል ሲሰራ ምናምን። ይህንን ይመስላል። ይሄም የልጅ ቀሚስ ነው፣ ትንሽዬ ስከርፍ አለው። ይህም እንደዛው የሴት የልጅ ነው። ትንሽ ግንባር ላይ የምትታሰር ስከርፕ አለቻት። እንዳልኳችሁ ቪዲዮ እንዳይረዝምብን ቶሎ ቶሎ ነው የማሳያችሁ። ይህም የራሱ ትንሽ ስከርፕ አለው። ይህም እንደዛው ነው፣ ከለሩ ይለያያል።
ይሄ ቢያንስ ከ3 አመት እስከ 5 አመት የሚሆን ልብስ ነው። ከ3 አመት እስከ 5 አመት ላሉ ልጆች ይሆናል። እነዚህ ደግሞ ቦርሳዎች ናቸው። በጣም ነው የሚያማምሩት። ሁሉም በጣም የሚያማምር ነው። እንዳልኳችሁ እንግዲህ ያው እንደምትፈልጉት ማዘዝ ይቻላል። ትዕዛዝ እንቀበላለን ብያለሁ። ሁሉንም 2 2 3 3 ነው ያመጣሁት። ያው እንዳይበዛ ገና ጀማሪ ስለሆንኩኝ እንዳይበዛብኝ። ይህም እንደዛው የትንሽ ልጅ ነው። ይሄ ከ2 አመት እስከ 4 እስከ 3 አመት ይለብሱታል። ይህም የራሱ ነጠላ ነው። እንዳልኳችሁ ያው መታጠብ አለበት፣ መተኮስ አለበት ሁሉም አዳዲስ ስለሆነ። ይሄ ደግሞ የወንድ ነው። ይሄንን 2 ነው ያመጣሁት፣ አንድ ለልጄ አንድ የሚሸጥ ብዬ አስቤ 2 ፒስ ነው ያመጣሁት። ይሄንን ይመስላል። ይሄ ከ3 አመት እስከ 4 እስከ 5 ይለብሱታል። በጣም ነው የሚያምረው። ይሄ ያለኝ 2 ፒስ ነው። ይሄ ደግሞ አላባሹ ነው። ይቺም እንደዛ በጣም ነው የምታምረው። ይሄው እንደምታዩት ትንሽ ስከርፕ ግንባር ላይ የምትታሰራለቻት ይሄንን ይመስላል። ይሄም እንደዛው እስከ 5 አመት መልበስ ይቻላል። እሺ፣ ይሄም የልጅ ነው። እንደምታዩት በጣም የሚያምር ቀሚስ ነው። ይሄም ይሄንን ይመስላል። የራሱ ቀበቶ አለው እዚህ ጋር እንደምታዩት። በጣም የሚያምር ቀሚስ ነው። በጣም ደስ የሚለው። እዚህ ጋር ደግሞ ይሄ ያለኝ በአረንጓዴ ቢጫ ቀይ የተሰራ ነው። ለብቻው ያለ ታይት ያለ ሱሪ ለብቻው የሚለበስ ነው። በጣም ነው የሚያምረው። ይሄንን ይመስላል። እንዳልኳችሁ መታጠብና መተኮስ ያስፈልገዋል። ሁሉም አዳዲስ ስለሆነ አልታጠበም አልተተኮሰም። ያው እንደመጣ ነው እንግዲህ ያሳየኋችሁ ማለት ነው። ይሄንን ይመስላል። እንዲሁም ደግሞ እንደገና ሌላ የልጅ ይሄንን ይመስላል። በጣም ነው የሚያምረው። ይሄ አላባሹ ደግሞ ይሄ ነው። ይሄ የወንድ ነው። ይሄም ደግሞ ከላይ አላባሽ ነው፣ በባዶ የሚለበስ ከፈለጋችሁ በታይትም በሱሪም በጅንስ ሱሪ መልበስ ይቻላል። ግን ያው በባዶ ያምራል። እኔ በባዶ ነው የምለብሰው። ይሄንን ይመስላል። የራሱ ቀበቶ አለው። ያው እኔ ብለብሰው በባዶ ነው የምለብሰው፣ ግን እናንተ በሱሪም በጅንስ ሱሪም በታይትም ያምራል። በጣም ያምር ነው። ይሄም ደግሞ እንዲሁም ከላይ አላባሽ ይሄ ያው የታይት ይሄም በታይት የሚለበስ ነው። የራሱ ቀበቶ አለው። እዚህ ጋር ወገቡ ላይ ቀበቶ የራሱ አለው። ይሄንን ይመስላል እንግዲህ። ይሄ ደግሞ አጭሩ የጎንደሩ ነው። አጭር የጎንደሩ እስከነ መቀነቱ ይሄንን ይመስላል። መቀነቱ ይሄ የጎንደር እንዳልኳችሁ አጭሩ ነው። ይሄንን ይመስላል። ይሄ ነው መቀነቱ ደግሞ ይሄ ነው። እዚህ ጋር ደግሞ ይሄም አለ። ይሄ የራሱ ስከርፍ አለው። እዚህ ጋር ይሄ የራሱ ስከርፍ ነው። እሺ፣ ይሄ ደግሞ የልጅ የወንድ ነው። ይሄ እስከ 6 እስከ 5 አመት መልበስ ይችላል። ይሄ ሱሪው ነው። ይሄ ደግሞ አላባሹ ነው። እንዲሁም ደግሞ የሴት ደግሞ ይሄ ነው። ይህንንም 2 2 ፍሬን ያመጣሁት በጣም ስለምወደው 2 ቀሚስ 2 አንዱ ለልጄ አንዷ ለሴቷ አንዱ ለወንዱ ልጆቼ አንዳንድ ጨምሬ 2 2 በአጠቃላይ 4 ማለት ነው። ይሄ 2ቱ የሚሸጥ ነው። 2ቱ ደግሞ ለነሱ የሚቀር ነው። ይሄ ደግሞ የራሱ ቀበቶ ነው። አንድ ሱሪ አንድ ቀሚስ ማለት ነው። ይሄንን ይመስላል። ይሄ ደግሞ የወንድ አላባሽ ነው።
ይራሱ በጣም ነው የሚያምረው። በጣም ደስ የሚል አላባሽ ነው። ይሄም እንደዛው አረንጓዴ ቢጫ ቀይ ቀሚሱ በጣም ነው የሚያምረው። ይሄ ራሱ በጣም ደስ ይላል። ያው እንዳልኳችሁ እንግዲህ ቪዲዮን ቶሎ ቶሎ ነው ፎቶን ቶሎ ቶሎ ነው ማሳያችሁ፣ ምክንያቱም እንደ ቪዲዮ እንዳይረዝምብን እንዳልኳችሁ፣ ያው ፊት ለፊት ኦንላይን ላይ ፑሽማርክ እና ፌስቡክ ላይ በደንብ ማየት ትችላላችሁ። እዛ ላይ ሁሉንም ስለምፖስት እዛ ላይ ማግኘት ትችላላችሁ። ይሄ የልጅ ቀሚስ ነው። ሁለት ነው ያለኝ። ይሄ ሁለት ነው። ይሄ ደግሞ የሴት አላባሹ ነው። ይሄ መቀነቱ ነው። ይሄም እንደ ቅድሙ አይነት ነው። ይሄም ባዶ የሚለበስ ነው። ይሄንን ይመስላል። ይሄ ደግሞ የፊደሉ አላባሽ የልጅ ነው። አንድ ብቻ ነው ያለኝ። ይሄ ይሄንን ይመስላል። የልጅ ነው። ከሶስት እስከ አራት ዓመት መልበስ ይችላሉ። ይሄ የራሱ ማሰሪያ ቀበቶ ነው። ይሄንን ይመስላል። ያው ረጅም ስለሆነ ምናልባት በደንብ ላይ ይታያችሁ ይችላል፣ ግን ይታያል። እንደዚህ ላድርገውና ይሄንን ይመስላል። ከኋላውም ደግሞ ይሄንን ይመስላል። ይሄ የራሱ መቀነትና ነጠላ አለው። ይሄ የራሱ ነጠላ ነው። ይሄ ደግሞ የወገብ መቀነቱ ነው። እንዲሁም ደግሞ ቦርሳዎች፣ ሁለት ቦርሳዎች አሉኝ። ይህንን ይመስላል። ይህም እንደዛው ይሄ እንደውም ከቀደሙ ከቢጫው አላባሽ ጋር መለበስ ይችላል። ከዚህኛው ጋር መለበስ ይችላል። በጣም ያምራል ቦርሳው። ይሄንን እነዚህ ሁለቱ ናቸው ቦርሳ ያሉኝ። እንዲሁም ደግሞ ይሄ ደግሞ ያው የትልቅ ነው። ሁለት ነው ያመጣሁት፣ አንድ ለራሴ በጣም ስለወደድኩት፣ አንድ ለራሴ እና አንድ የሚሸጥ ማለት ነው። እጄ ላይ ያለው አሁን ሁለት ነው። ይሄንን ይመስላል። በጣም የሚያምር ቀሚስ ነው። ከኋላውም ደግሞ ይሄንን ይመስላል። በጣም ነው የሚያምረው። ሁለት ነው ያለኝ፣ አንድ ለራሴ አንድ ለሚሸጠው ማለት ነው። እንግዲህ ይህንን ይመስላል። ነጠላ የራሱ ነጠላ አለው። የነጠላውም ጥለት በጣም ትልቅ ነው። ይሄ ሁለት አንድ ነው ያለኝ ማለት ነው። እንዲሁም ደግሞ እንደዚህ ሽፎኖችን የምትወዱ ከሆነ የተወሰነ አንድ አምስት ስድስት የሚሆን ሽፎኖች አሉ፣ የተለያዩ ሽፎኖች። እነዚህ ይህንን ይመስላል። በጣም ነው የሚያምረው። ሁሉም ሽፎኖች የራሳቸው ነጠላ አላቸው። የዚህ ሽፎን ይሄ ነው ነጠላ። ሁሉም የየራሱ ነጠላ አለው። ሁለተኛው ሽፎን ደግሞ ይሄንን ይመስላል። ይሄ ነጠላ ነው። እንዲሁም ደግሞ ይሄ የጎንደሩ ነው። ቅድም ያሳየኋችሁ አጭሩ የጎንደር ነው። ይሄ ደግሞ በረጅሙና ለልጅ የሚሆን ለልጅና ለእናት የሚሆን የጎንደሩ ነው።
ይሄ እንደ መቀነት ነው። ይሄ መቀነቱ ነው። ይሄ ደግሞ ነጠላው ነው። ይሄው ነጠላው ራሱ በጣም ትልቅ ነው። ቆንጆ ነው በጣም። ይሄ ያንደኛው ነጠላና መቀነት። ይሄ ደግሞ የልጅ ቀሚስ ነው የጎንደሩ። ይሄም ያለኝ ሁለት ነው፣ የልጅ ሁለት፣ የአዋቂ ሁለት። ያው ከወደዳችሁት ሁሉንም መሸጥ እችላለሁ፣ ግን ለራሴና ለልጄም አሰርቻለሁ ማለት ነው፣ አምጥቻለሁ ማለት ነው። ስለዚህ ያው ከወደዳችሁት ይሄንንም ይሄንንም ያው ችግር የለውም መሸጥ ይቻላል፣ ግን ሁለት ሁለት ነው ያመጣሁት ማለት ነው። ይሄ ደግሞ የትልቅ ሰው ማለት ነው። እነዚህን ይመስላሉ። እንግዲህ ያው በብዛት ነው ያለው። እሺ፣ ይሄ ደግሞ ይሄ የልጅ ነው። ቅድም ላይ መጀመሪያ ላይ የወንድ አሳይቻችሁ ነበር። ይሄ ደግሞ የሴት ነው። ይሄ ሁለት ቀሚስ እና ሁለት ሱሪን ያለኝ ማለት ነው። ይህንን ይመስላል። እንዲሁም ደግሞ ይህን ነጠላ አለው፣ ትንሽ ነጠላ አለው። ይህንን ይመስላል ነጠላው። እሺ፣ ይህም ደግሞ እንደምታዩት የትልቅ ሰው ነው። ይህም በጣም የሚያምር ቀሚስ ነው። በጣም ነው ሁሉም የሚያማምሩት፣ ደስ ይላል። እጅጌ ጉርድ ነው። የራሱ መቀነት አለው። እንዲሁም ደግሞ ትንሽ ነጠላ ስከርፕ ነገር አለው። ይህንን ይመስላል። እሺ፣ እንግዲህ ከሞላ ጎደል ይህንን ይመስላል። ያው ቪዲዮ እንዳይረዝም ሁሉንም አላሳያችሁም፣ ሲበዛም ደግሞ ይሰለቻል። ቀሪውን ያው ፌስቡክ ማርኬት እና ፑሽ ማርኬት ላይ ገብታችሁ ማየት ትችላላችሁ። ዋጋቸውንም እዛው ላይ አስቀምጥላችኋለሁ። እንዳልኳችሁ ደግሞ በቅርቡ የአማዞን ኦንላይን ሾፕ ላይም እመጣለሁ። እንዲሁም ደግሞ ለበዓል ያሰባችሁት ለማሰራት ያሰባችሁት የወደዳችሁት ካለ ፎቶ ላኩልን። በዓል ከመድረሱ በፊት ተሰርቶ እንደሚደርሳችሁ ቃል እገባለሁ። ያው ከታዘዘ በኋላ ግን በመውሰድ ቶሎ በመውሰድ ተባበሩን። ምክንያቱም ለሰራተኛ የምንከፍለው ለቢክራይ የምንከፍለው እቃ የምናስመጣበትን ገንዘብ ስለሚይዝብን ያው ትዕዛዝ እንቀበላለን። በቃል በገባነው መሰረት ቃል በገባነው ጊዜ ስናደርስ እናንተም ደግሞ በመውሰድ ተባበሩን እላለሁ ከትትና ጋር። እንዲሁም ደግሞ ስልክ ቁጥሬን አስቀምጥላችኋለሁ። እንግዲህ ይህንን ይመስላል። ስለተከታተላችሁኝ ከልብ ነው የማመሰግነው። እወዳችኋለሁ። በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ባይ ባይ። ቻው።